ሰላም ልጆች እንዴት ናችሁ? እኔ ሚስ ዮርድ ይባላለሁ። እናንተ ስማችሁ ማን ነው? እንዴት ናችሁ? ሁሉ ሰላም? ክረምት እንዴት አለፈ? ልጆች የትምህርት ሊጀመር ነው። በክረምት ምን ሰራችሁ? አጠናችሁ ወይስ ዝም ብላችሁ ስትጫወቱ ነበር? ያጠናለ ከእናንተ ውስጥ? እስኪ ያጠናችሁን ያሳይ። ጎበዞች፣ እንዳጠናችሁ በጣም እርግጠኛ ነኝ። ምክንያቱም ትምህርት ሲጀመር ጎበዝ ተማሪ ለመሆን ማለት ነው። በጣም ጥሩ ልጆችዬ። እንግዲህ ልጆች በዚህ ቻናል የተለያዩ ትምህርቶችን እንማራለን። በእንግሊዘኛና በአማርኛ የተለያዩ ትምህርቶችን እንማራለን። እሺ ልጆች፣ እንደገና ደግሞ ስቶሪ ለማንበብ ተረቶችን እንድታነቡ ብዙ ትምህርቶችን እንማራለን። እንዴት አድርገን ማንበብ እንደምንችል፣ አልፋቤቶችን እንዴት እንደምናነብ፣ አልፋቤቶች ደግሞ እንዴት አይነት ሳውንድ እንዳላቸው እንማራለን። እንደገና ደግሞ ነምበርስ ቁጥሮችን እንማራለን። ነምበርስ ፍሮም ዚሮ አፕ ቱ ሃንድረድ እንማራለን። ነምበርስ ኢን ወርድስ እንማራለን። ነምበሮችን ቁጥሮችን ማለት ነው በደንብ አድርገን እንማራለን። እንደገና ደግሞ ልጆች የተለያዩ ተረቶች፣ ተረት የሚወድ ማን ነው? ተረቶችን ደግሞ በዚህ ቻናል እንሰማለን። ተረቶችን እንሰማለን። ስቶሪ ማለት ነው። ስቶሪ በአማርኛና በእንግሊዘኛ። እንደገና ደግሞ የተለያዩ ምክሮችን እንመካከራለን። ምክር መስማት በጣም ጥሩ እንደሆነ ታውቃላችሁ አይደለም ልጆች? እናንተ ደግሞ ምክር ትሰማላችሁ አይደለም? በጣም ጎበዞች። ስለዚህ ምን ምን አልኳችሁ? የተለያዩ ትምህርቶችን እንማራለን በዚህ ቻናል። እንደገና ደግሞ ምክሮችን እንመካከራለን። እንደገና ተረቶችን ደግሞ እንሰማለን። እንደገና ደግሞ መዝሙሮችን እንዘምራለን። ጨዋታ ደግሞ በዚህ ቻናል ብዙ ብዙ ጌም፣ ብዙ ጨዋታዎች እንጫወታለን። እሺ። ስለዚህ ልጆችዬ እዚህ ቻናላችን ላይ የሚለቀቀው ቪዲዮዎች እንዲደርሳችሁ ከታች ያለውን ቀዩን ሰብስክራይብ የሚለውን ንኩ። እሺ። በጣም እርግጠኛ ነኝ ብዙ ብዙ ቆንጆ ጠቃሚ የሆኑ ትምህርቶችን እንማራለን። እሺ ልጆች፣ ተከታታይ ትምህርቶች፣ እንዴት ማንበብ እንደምንችል፣ እንዴት መጻፍ እንደምንችል፣ ብዙ ጥሩ የሆኑ ነገሮችን በተለይ ደግሞ ለእናንተ ለኬጂ ተማሪዎች በጣም ቆንጆ የሆኑ ትምህርቶች አዘጋጅቼላችኋለሁ። እኔ ሚስ ዮርዲ። እስኪ ሚስ ዮርዲ የሚወዳት ማን ነው? ማን ነው? እጁን ያሳየኝ። እናንተ ሁሉ ተወዷታላችሁ? በጣም ጥሩ። ስለዚህ እኔ ለእናንተ በጣም ቆንጆ የሆነ ትምህርት በዚህ ቻናል ተከታታይ ቪዲዮዎችን እያወጣሁ አስተምራችኋለሁ። እሺ ልጆችዬ፣ ስለዚህ በሚቀጥለው እስከምንገናኝ ቻው፣ ወዳችኋለሁ።